ከአሳብ ባህር መሰናዷችን ላይ ነው የምንገኘው። በዚህ መሰናዷችን ለዛሬ ለውይይት እንዲረዳን የምናነሳው ርዕሰ ጉዳይ ወጣትነትና ህልምን እቅድን ለማሳካት የሚደረግ ጉዞ ምንድን ነው የሚለውን በስፋት የምንወያይ ነው የሚሆነው። ለዚህም ርዕሰ ጉዳይ ውይይት እንዲረዳን ሁለት እንግዶች እዚህ ጋብዣ ያለው። ከእኔ በስተቀኝ በኩል ጌትሽ በየነ በስራው መምህርና ዘማሪ ነው። ከሱ ጎን ደግሞ ሳሮን ሙሉ ዲዛይነርና ማህበራዊ ሚዲያው ቲክቶከር፣ በቲክቶኳም አነቃቂ ሀሳቦችን በማንሳት ትታወቃለች። እንግዶቼ ጥሬን አክብራችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። መልካም። እንግዲህ መግቢያ ላይ ለማለት እንደሞከርኩት በተለይ ከወጣትነት ጋር ተይዞ እቅድን ትልምን ለማሳካት በሚደረጉ ጉዞዎች ብዙ ውጣ ውረዶች ይኖራሉ። እነዛን ተቋቁመው ግን ወጣቶች በእድሜያቸው ባሉበት የስራ መስክ፣ በትምህርትም፣ በየትኛውም መንገድ ይሆናል እንዴት ራሳቸውን ላሰቡት ላለሙት እቅድ ያበቃሉ፣ ያሳካሉ፣ ውጣ ውረድ እንቅፋቶቻቸውንስ እንዴት ይሻገሩታል የሚለውን ላይ ውይይት እናደርጋለን። በመጀመሪያ ግን ወጣትነት ከሚለው ሀሳብ እንነሳ። ወጣትነት በራሱ በተለይም ደግሞ ይሄ ከ16 ዓመት ጀምሮ ያለው እድሜ የብዙ ነገር መጀመሪያ ነው፣ ብዙ ነገር የሚሞከርበት ነው። የወጣትነት ብዙ መገለጫዎች አሉት። እስቲ እንደው ስለሱ እናውራ በመጀመሪያ። ወጣትነት እንዴት መሰለ፣ ወጣትነትን ስናወራው ላይክ ጥሩ ይሁን መጥፎ ይሁን ሳናውቅ እንጌጅ አድርገን ገብተን እዛ ነገር ላይ ከዛ ነገር ሳንማር የምንወጣበት ጊዜ ነው። ለምሳሌ እኔ በራሴ ጊዜ ያሳለፍኳቸው ሞመንቶች አሉ፣ የተማርኳቸው ሞመንቶች አሉ፣ የተጸጸትኩባቸው ሞመንቶች አሉ። እነዛ ሁሉ ኢቨንቶች ይሁት በወጣትነት ታይሜ ነው። ኦልሞስት ከ16 ዓመት በላይ ባለው ሞመንት ማለት ነው። እና ብዙ ነገር የምትፈልግበት፣ ብዙ ነገር መጨበጥ የምትፈልግበት፣ ብዙ ነገር መዳሰስ የምትፈልግበት ኢቨን ያንን ነገር ስትነካው ኮንሲኩዌንሱን አይደለም የምታየው፣ ላይክ ያንን ነገር ማግኘትህ ነው። ስትራይቭ ማድረግ ያለብህ ያን ነገር ላገኘው ነው። እና ካገኘሁት በኋላ ኔክስት ፋይናል እንደሆነ አናውቀውም እኮ፣ ግን ላይክ አጠገቤ ያለው ጓደኛ ያንን ነገር ከነካው ሌት ኢት ቢ እኔም ልንካው። እና ይሄ ነገር ከዚህ ካለ ከፋይሬጅ ጋር ከባድ የሆነ ግብግብ ነው የሚፈጥርብህ፣ ኮንፍሊክት ነው የሚፈጥርብህ። ስለዚህ ብዙዎቻችንም በዚህ አይነት ህይወት ጎዳና ውስጥ አልፈናል። ስለዚህ ወጣትነት ማለት መሰለ ላይክ ፋይሬጅ የተባለው ትክክል ነው። እሳት ማትንም መጨበጥ የምትፈልጋቸው ነገሮች አሉ፣ መንካት የምትፈልጋቸው ነገሮች አሉ፣ ኮንሲኩዌንሱን ሳታውቀው ማለት ነው። እና ምንም ነገር ይሁን መንካት፣ መጨበጥ፣ ያንን ነገር ስትራይቭ ማድረግ ነው የምትፈልገው። ስለዚህ ይሄ የምን አይነት ነው? ያልተገራ ህይወት አይነት ነው። ላይክ ቁጥብነት የሌለው ሊሚቴሽን የሌለው አይነት ህይወት ነው ብዬ ማስበው። ላይክ ወጣትነት እንደዛ ነው ማስበው። በጣም ብዙ ነገር መነካካት እንፈልጋለን፣ ብዙ ነገር መዳሰስ እንፈልጋለን። እዛ ነገር ላይ ገብተን ያንን ነገር ፊል ማድረግ እንፈልጋለን። ወይራስ ኔጌቲቭ ይሁን ፖዚቲቭ ይሁን አናውቀው፣ ግን እዛ ነገር ላይ ስትራይቭ አድርገን መሄድ እንፈልጋለን እና ብዙ ነገር መነካካት እንፈልጋለን። ያን እኔ ወጣትነት ነው ብዬ አስባለሁ። እሺ፣ አመሰግናለሁ። ይህንኑ ሀሳብ ሳሮን ወደ አንቺ ላምጣውና ምን ተጨማሪ ታደርጊበታለች መሰለሽ? እንግዲህ አሁን ጌትሽ ከገለጸው ባሻገር ብዙ ነገሮች ለማወቅ የሚጣርበት የሚነካካበት ይሆን እና ልክ እሱ እንዳለው ትምህርት የሚሆኑ ነገሮች የሚወሰዱበት ከዛ በኋላ ላለው እድሜ ለምሳሌ በ19 ዓመታችን ላይ ያደረግነውን ነገር በ20 ዓመታችን ላለማድረግ 20 ዓመታችን ላይ ያ ነገር ትክክል እንዳልሆነ የምንማርበትም ጭምር ይሆንና ስለሚሄድ በዚህ በሁለቱ መንገድ አንሽ። እሺ፣ አመሰግናለሁ ስለተሰጠኝ እድል። ወጣትነት እኔ በራሴ ዲፋይን ማድረገው እሱም እንዳወራው በጣም ብዙ ነገሮችን መሞከር የምንፈልግበት ኮንሲኩዌንሶቹን ሪስኮቹን ሳናያቸው የጨበጥናቸውን ነገሮች ዘለቄታ ይኖረው አይኖረው ሳናቅ በጣም ብንሄድበት መንገድ ነው ብዬ አስባለሁ እንደኔ። ከዛ በተጨማሪ ደግሞ ወጣትነታችንን በጣም ብዙ ኢነርጂ ከመኖሩ የተነሳ በጣም ብዙ አካላት የሚፈልጉበት ጓደኞቻችን ስለሄዱበት ትክክለኛ መንገድ መስሎን ምንገባበት ራሳችንን ስሜታችንን ብቻ የምናዳምጥበት ወይም ደግሞ አሊያም አለፍ ብሎ ምክንያታዊ ከመሆን ይልቅ ስሜታዊ መሆን የሚታይበት አይነት የወጣትነት ሲዝን ነው ብዬ አስባለሁ። እነዚህ ነገሮች ስናረጋቸው ጊዜ ቀጣይ አመት አሁን ለምሳሌ እኔ በ15 ዓመቴ ወይም ደግሞ በ16 ዓመቴ የምሰራቸው ሚስቴኮች 19 ዓመቴ ላይ ወይም ደግሞ አሊያም ብሎ 18-20 ዓመቴ ላይ ምን አይነት ሪስኮች ይኖሩታል ሳናገናዝባቸው የምንገባባቸው ነገሮች ናቸው። እና
ቤተሰብ አለመስማት የሚባል ነገር አለ። ከቤተሰብ ዘንድ የሚመጣውን ቁጣ ምናምን ወይም ምክር ፐርሰናሊ አርገን የምንወስድባቸው ሁኔታዎች አሉ። ቤተሰብ እንደዚህ ስለሆነ ነው፣ ስለማይረዳኝ ነው ምናምን የምንላቸው፣ ይሄ ወጣትነት በራሱ የሚያመጣው በጣም ብዙ ሆርሞኖች ስለሚኖሩ እነዛን ነገሮች ከሪያልቲ ጋር ደብላልቀን የራሳችንን ሀሳብ ብቻ ልናስኬድበት የምንችልበት አይነት መንገድም ሆኖ አንዳንድ ይስተዋላል። ና በቃ ወጣትነት በአጠቃላይ የራሳችንን መስማት የምንፈልግበት፣ በጣም ድምጽ በበዛበት ቦታ ራሳችንን ማስቀመጥ የምንፈልግበት፣ ተደብቀን መኖር የማንፈልግበት፣ ለታይታ የምንወጣበት፣ ህይወት ላይ ያሉትን በማቹሪቲ የሚመጡ አመለካከቶችን ኢግኖር አድርገን ራሳችንን ወረደ ውስጥ ዲግ አድርገን ሪስኩን ሳናገናዝብ የምንገባበት ህይወት ነው ብዬ አስባለሁ። እንደ መልካም አመሰግናለሁ። አሁን ወደ ውጤቱ ወደ እቅዱ ወደፊት ስለሚገጥማቸው ነገር ወጣቶች ስለሚጥሉት መሰረት እናውራ። ያው እኛም እዚህ ዕድሜ አካባቢ ያለን ስለሆነ የራሳችንን ተመክሮ ስለሚኖር እንግዲህ በተለይ በትምህርት ላይም ሲኮን አንድ ወጣት ትምህርት ላይም እያለ ማትስ፣ ፊዚክስ፣ ሂስትሪ፣ ጂኦግራፊ ኤ ማምጣት አለብኝ ብሎ ሲያስብ ኤ ለማምጣት ማለፍ ያለባቸው ነገሮች አሉ። ከእቅድ ጀምሮ አይደለ? አጀንዳ ሴት ይባላል። ከእቅድ ጀምሮ ላይክ ሶ ኔክስት ይር ማግባት አለብኝ ከሆነ ኔክስት ይር ለማግባት የሚያልፋቸው ነገሮች ይኖራሉ። ኔክስት ይር መኪና ገዛለሁ፣ ቤት ገዛለሁ፣ ኦር ቢዝነሴን እዚህ አሳድጋለሁ፣ እዚህ አንድ ሱቅ አለኝ የሆነ ከትንሽም አንስቶ ምናምን እስከ ትልቅ ደረጃ ለማሰብ አይዲያ ክሬት ከማድረግ ከዛ በኋላ ሀሳብን ጽፎ ከማስቀመጥ ምናምን ይጀምራል። እና እንደው ከዚህ ሀሳብን ከመቅረጽ አጀንዳ ሴት ከማድረግ ምናምን ቪዥነሪ ከመሆን ጋር ተያይዞ እናንሳ። ዝም ብሎ በቃ ልክ 30 ዓመቴ ላይ ሚሊዮነር ሆናለሁ ሲል ከሀያው በአንድ ዘሎ 30 ላይ ሚሊዮነር የሚሆንበት ሳይሆን ይሄ ከቅዱ ጀምሮ ከምናምኑ ጀምሮ ይኖራል። እና እሱ ላይ እናንሳ፣ ይህንንም ሀሳብ የጋራ እናደርገዋለን። አመሰግናለሁ። እኔ እንዴት መሰለ ማስበው ስለ አሁን አንተ ፕላን ያለህ ስለ ወደፊት የምታስባቸው ግብ አድርገህ ያስቀመጥካቸው ነገሮች አሉ እና ያንን ነገር ማሳካት ካለብህ አንድ ሀብለ ስትጀምር ፍሬንድ መምረጥ አለብህ። ያ ኢንጌጅ የምታደርገው ፍሬንድ ከአንተ ፕላን ጋር ይሄዳል አይሄድም የሚለውን መጀመሪያ ፊልትር አውት አድ ማድረግ አለብህ። ፕላስ ውሎ የሚባል ነገር አለ። ለምሳሌ እኔ ለወደፊት ዶክተር ለመሆን አሰብኩ እንበልና ፕላን አለኝ ሀይ ስኩል ተማርኩ፣ ከዛ በኋላ ዩኒቨርሲቲ ጆይን አደርጋለሁ፣ ተመርቄ ላይክ ይህንን ፓተርን ማለፍ ያለብኝ ከመሰረቱ ነው። ለምሳሌ ከሌባ ጋር ሁለ ዶክተር አቶ ነው። ከሃይስኩል ፍሬንድ ጀምሮ የነበረ ጓደኝነት፣ አኗኗርህ፣ አካሄድህ ስለዛ ዶክትሬት ሪል የሆነ ቻነል መሆን አለበት። ስለዚህ ምን ብዬ ነው ማስበው መሰለ፣ ፕላን ስታደርግ የራስ የሆነ ሰልፍ ዲተርሚኔሽን ያስፈልጋል፣ ወይም የውሳኔ ሰው መሆን አለብህ። አንዴ 11ኛ ክፍል ኢኮኖሚክስ ስንማር ዘ ኔክስት ቤስት ኦልተርኔቲቭ መስት ቢ ሳክሪፋይስ የሚላል። ምን ሁለት ምርጫ አለ፣ ምርጥ ምርጫ አሉ። የግድ አንደኛውን መምረጥ አለብህ ከተባለ አንደኛውን የግድ ሳክሪፋይስ ማድረግ አለብህ፣ መስዋዕት ማድረግ አለብህ። እና እንደዚህ አይነት ቁርጥ የሆኑ ውሳኔዎች ያስፈልገዋል በህይወት፣ ምክንያቱም ዳግም ማትጸጸትባቸው ህይወቶች ሊኖሩ ይገባል። ለምሳሌ ቅድም እንዳልኩ ዶክተር መሆን ካለብኝ ከእንደዚህ አይነት ማንነት ካለው ከሳይኮሎጂካል ሊሆን ይችላል፣ ከስብዕና አንጻር፣ ከቢሄቨራል አንጻር ካለው ከስፒሪቹዋል ሜንታሊቲም ሊሆን ይችላል፣ አንተን ከማነጽ አንጻር። ስለዚህ ከመሰረቱ ያንን ህይወት መኖር የምትፈልግ ከሆነ አንድ አካሄድን ማስተካከል አለብህ። ሁለት ፕላን ብቻ ፕላን በቂው አይደለም። ያንን ፕላን መኖር የምትፈልግ አይነት ከሆነ ያንን ፕላን ለእንደዛ ፕላን የሚያስፈልጉ ግብዓቶች አሉ። ለምሳሌ ማንበብ ካለብህ ማንበብ ነው። ጓደኞች ጥሩ ካልሆነ መስዋዕት አድርገህ ያንን ጓደኛ መተው አለብህ። ዳትስ ኦል። ምክንያቱም ስትራይቭ ያደረግከው መጨረሻ ያንተ ህይወት ዶክተር ነው። ስለዚህ ያንን ዶክተር ለምሳሌ ፎር ደ ሎንግ ፔሪድ ኦፍ ታይም ስልኬን የምጠቀም አይነት ከሆነ እኔ ፕላን ካለኝ አይሄድም። ከዶክተር ከሚለው ጋርና ስልኬን ረጅም አመት የምጠቀም አይነት ከሆነ ፕላኑ ትክክል አይደለም። ስለዚህ አንድ ወጣት ለምሳሌ ዶክተር ለመሆን ያሰበ ወጣት ከመጀመሪያውኑ ጀምሮ ላይክ ከየልጅነቱን ተውና ሀይ ስኩል ከገባ በኋላ ያንን ፕላን ስትራይቭ ማድረግ ካለበት መማር እንዳለበት ያውቃል።
ፍሬንድ መምረጥ እንዳለበት ያውቃል ፕላስ ከዛም ተርፎ ሰብጀክቲቭ መሆንም እንዳለበት ግድ ነው ለዛ ዶክትሬት የሚያስፈልገው የሆኑ የሆነ ስፔሲፋይ የሆኑ ሰብጀክቶች አሉ እዛ አይነት ሰብጀክት ላይ ላይክ ጊዜውን ማሳለፍ እንዳለበት አስባለሁ ከዛም አልፎ ተርፎ ፋሚሊውን ማክበር አለበት ከፋሚሊ የሚሰማውን የሚሰጠውን ሪኩዌስት ሊሆን ይችላል ጥንቃቄም ሊሆን ይችላል መቀበል አለበት ስለዚህ ፕላን ከማሰባችን በፊት ከፕላን የሚቀድሙ ነገሮች አሉ ቀደም እንዳልኩ ዶክተር መሆን ካለበት ከዛ የሚቀድሙ ነገሮች አሉ ራሱን ማስተካከል ካለበት ከቢሄቪየር አንጻር ከውሉ አንጻር ከአካሄድ አንጻር ከሚጠቀማቸው ነገሮች አንጻር ከእያንዳንዱ የህይወት መስተጋብር ውስጥ ራሱን መጠበቅ አለበት መልካም እሺ ሳሮን ወዳችን ለመለስ ምናልባት እዚህ ሐሳብ ላይ መጨመር የምትፈልጉ ካለ ታክሲበትና በተለይም እንግዲህ ወጣትነት እድሜ ላይ ያሉ እቅዶች ህልሞችን ኦን ለማድረግ መከድ ያለበት ርቀት ነው ተግዳሮቶች እንቅፋቶች ማለት ነው ናው ወጣትነት በጣም ብዙ መስዋዕትነትን መክፈል ያለብህ ነገር ነው ብዙ መስዋዕትነት መክፈል ያለብህ በጣም ብዙ መተው ያለብህ ላንተ የሚጠቅሙክ በዛ ሰዓት በጣም እኔ አሁን ለምሳሌ ወደ ታች ክላሶች በመማርበት ጊዜ ጓደኛ ምርጫ ላይ በጣም ቸገር ነበርና ዛሬ ያደርሱኛል ወይም ደግሞ ዛሬ አብረን እንሄዳለን ብዬ ማስተባቸው ጓደኞቼ ቆይተው አሁን አብሮ ከኔ ጋር ያለው መሃል ላይ እነሱ ነው የሰማዋቸው ቤተሰብ ያልሰማውበት ነገር ነበርና ስቲል ነው ያልሰማዋቸው ቤተሰቦቼ ከኔ ጋር ናቸው ያሉት ግን መስማት ነበርብኝ ብዬ ሰሩ አሯጥበት የነበረው ፍሬንድሺፕ አሁን እጅ ላይ የለም እና ጂሚም እንዳለው ይሄ ወጣትነት የሚባለው ነገር አቋምን ይጠይቃል የራስህ የሆነ አሁን ለምሳሌ ሳሮን ምን አይነት አቋም አላት ሳሮን በምን አይነት ዲሲፕሊን ነው የምትመራው የሳሮን ፐርሰናሊቲ ምን አይነት ነው ፐርሰናሊቲን ፋይንድ አውት ማድረግ ያለብህ ሲዝን ይመስለኛል ምክንያቱም እኔ ከ20 አመት በኋላ ከ10 አመት በኋላ መሆን የምፈልጋትን ሳሮን ዛሬ በወጣትነት ላይ ካልሰራዋት የሆነ ቦታ አስቀምጫት እንደ ፓኬጅ ዲል ተነጋግረን ምናምን ለቅድሚያ ሲደርስ ጊዜ መሆን የምፈልገው ነገር ሲደርስ ጊዜ ሄጄ ከሼልፍ ላይ አንስቼ ምለብሰው አይነት ነገር አይደለም እያንዳንዱን መሄድ ያለብኝ እርምጃ አለ ቀደም ብሎታል ውሎ ላይ የምታጠፋው ሰዓት የምታባክነው ጊዜ ነገ ሆናለሁ ብለ አንተ ድሪም የምታረገው ነገር ሌላ ነው ዛሬ የምትውልበት ቦታ ሌላ ነው አናስተውለውም እንጂ እኔ በሰዓቱ አላስተውለውም በሰዓቱ እንዴት ነው ደስታዬን ነው ማቀው በእነሱ ዘንድ ተቀባይነቱን ነው ማቀው እንጂ ቀስ በቀስ የሳሮን መሆን የሌለባትን ፐርሰናሊቲ ቢልድ ያረጋል ብዬ አላሰብኩኝም እና አንዳንዴ ምንውላቸው ውሎች ካልተጠነቀቅንበት ይሄ ከስሜታዊነት በላይ ሄደን ነጋችንን ማየት ካልቻልንበት መስዋዕት ማድረግ ያለብን ነገር መስዋዕት ማድረግ አለብን የዛሬው ተቀባይነት የዛሬው እዩኝ ማለት ነገ ደብቁኝ ማለት እንደማመጣ እያንዳንዱ ወጣትነት ላይ የምናልፈው ነገር ከነገ አንጻር ቢኖር አሪፍ ነው ብዬ አስባለሁ የትሽ ወዳንተ ልመለስ እንግዲህ ብዙ ነገር አንስተናል በተለይ ደግሞ ትልምን ወን እንዳይሆን እቅድ እንዳይሳካ እንቅፋት ሊሆኑ የሚችሉ ነገሮች ከዚህ ከውሎ ከወጣ ካቻ ግፊት ከጓደኛ ከመናምን ጋር አንስተናል ብቻውን ንዑስ ርዕስ እናድርገውና እቅዶች እንዳይሳኩ ያለምንበት እንዳንደርስ ያሰብነውን እንዳንከውን ባንድሚውን በሌላ መንገድ እንቅፋት ሊሆኑ ሊጎትቱ የሚችሉ ነገሮች እንደው ምንድናቸው ከሁሉም አንጻር ማየት ይችላልላችሁ ከማህበራዊ ሚዲያ አጠቃቀም አንጻር ማየት ይችላልላችሁ ወጣትነት በራሱ ይሄ እድሜው ማንሳት እንችላለን ቀደም እንዳላችሁት ጓደኝነት ብሎ ያቻ ግፊት አጉላዊ ያቻ አስተሳሰብ የሆነ ነገር ለትሞክሪ ስቲ አንቺን የማስቀረት የሞጎተት አንተን የማስቀረት የሞጎተት ከዛ አንጻር ማየት እንችላለን ሐሳቦች ህልሞች እንዳይሆኑ በስራም በትምህርትም በየትኛውም የወጣትነት መስክ ላይ እንቅፋት ሊሆኑ ይችላሉ ተብለው የሚታሰቡ ነገሮችን እናንሳ እነተም የሆኑ ነገሮችን መጀመሪያ ማነሳው እንቅፋት ቢየማ ማነሳው ራሱን ፐርሰኑን ነው ለመጀመሪያ ጊዜ ማለት ከዛ በኋላ ወደ ሌላ ይዳሉ
يا سويه يا وطات لسه يالله لراسه يالله personal understandingو عندي زني ميلو عند تلقت ياكين لما سلينا ما نسأله يا سو نجمل كامن دميون بامروش الرسو كالش الرسو الرسو يعني النجار مريت لي خلاص كم تو بستكر ما ننسو متو influence بيادركو يا سويه كزمان نتو هيرك سلزي self understanding يا سويه يا وطات سوري يا وطات በዛ እድሜው ነገ እንደዚህ ሆናለው ጠንካራ ሰው ነኝ ብሎ ለራሱ የሚነግረው ነገር ካለ ጓይድ ማንንም ሰው ያቆሙ ግን ሌላኛው ነገር ደግሞ ላንተ ለራስ ፐርሰናል ነገ ሰርች ያለለውጥም ደካማ ነኝ እዚህ ኢትዮጵያ ውስጥ ምንም ብሰራ ለውጥ አይኖርም ስለዚህ ላይክ ከፋሚሊ ጋር ጥገኛ ሆኜ የመኖርም ፈልገው የሚል አንደርስታንዲንግ እና አቲቲዩድ ካለው ያ ሰውዬ ላይክ መተ የሆነ ነገር ብታረጎ ላይክ ራሱን ያሳመነ ሰው እንደዚህ አይነት ፐርሰናሊቲ ያለው ሰው ሌላኛው አይነት ደግሞ ምንድነው ይሄ ቀደም እንዳልከኝ በፒር ኢንፍሉዌንስ ጓደኛ ለምሳሌ ቆን ፍሬንድ አለኛ በዛ አይነት ፍሬንድ ውስጥ ቁም ነገርኛ ሰው አለ ፍሬንዶች ውስጥ በጣም ቀለኛ ሰው አለ ላይክ ጆክ ማድረግ የሚፈልግ አይነት ሰው አለ ቶሎ ተናዳጅ አለ ከፍሬንዶች መሃልና በዛ በፍሬንድሺፕ መሃል ላይ ከዛ ምንድነው ሲሚ ተታል ለምሳሌ አንቺ ምን ታቂያቸው ይሄ ጆከኛ ነው ያ ሰውዬ ያንን ማንነቱን አክሴፕት አድርጓል አክሴፕት አድርጎታል የኖረው ነው ስለዚህ ምን አይነት ዲተርሚኔሽን ይኖራል ውሳኔ ይኖራል በቃ ወደኞቼ ቀለኛ እንደሆንኩ ነው ስለዚህ ነገም ከዛ ያለፈ ህይወት አይኖርኝም የሚል ስለዚህ ይሄ ምንድነው ያቻ ግፊት ነው አንተ ቀለኛ ነህ አንተ ምንም ነገር የለህም ተብሎ ስታምፕ ማተም ተደርጎበታል ያለች ምኑ ላይ ሜንታሊቲው ላይ ስለዚህ ያ ሰውዬ አንድ ስቴፕ ለመራመድ አይደለም ላይክ ለመለወጥ ይሆኑ ምንም አይነት ሙቭ አያደርግም ስለዚህ አንደኛው የፒር ኢንፍሉዌንስ ይሄ ነው አንተ አጠቅመም አንተ ቀለኛ ነህ አንተ ስለ ፋሚሊ አታስብም አንተ ኤክስትራቫጋንት ነህ ወጪ ላይክ አባካይ ነህ ብዙ ስም ይወጣላል ያ ነገር ደግሞ ሄዶ ሄዶ ማንነትህ ነው የሚሆነው ስብህና ነው የሚሆነው ትኖረዋል ያንን ይወጥ አክሴፕት አድርገ and the like and identity ተቀበለዋል ትኖረዋል ስለዚህ መጨረሻ ዲስቲኔሽንህም የሚሆነው ምንድነው ያ ማንነትህ ሁለተኛ ነገር ደግሞ አንተ ከፍሬንድሺፕ ወጣ እሺ በፍሬንድሺፕ ማል ጥሩ ስም አለ ግን አቤት ስትገባና ከፋሚሊ ጋር ያለ ኢንተራክሽን ምንድነው አቤት ቁጭ ብለ ፕላን ዶክትሬት ሆኖ ፕላን ወይም ላይክ ፓይለት ለመሆን አስበ አቤት እንደገባ ሴልፎንን መታነሳ ከሆነ ስልክህን አንስተ ላይክ ሶሻል ሚዲያን ረጅም ታይም የምትጠቀም አይነት ከሆነ አንተ ማለት ስልክህ ነህ ፋሚሊ ቁ ላይክ ከልጆች መሃል አንደኛው መርጦ ሰነፍ ይለው ይሄ ሰነፍ አይጠቅም ይሄ ልጅ ይዞት የሚያድገው ነገር ምንድነው ሰነፍ እንደሆነ እናቴ ማባቴም ሰነፍ ስለዚህ ይሄ ሰውዬ ይሄ ልጅ ጠንካራ ካለ ሆነ በስተቀር በምንም ታምር ከዛሽ ክሮስ ማለፍ አይችልም ስለዚህ ቀደም እንዳልኩ አራት ነው ያነሳዋቸው ነጥብ የመጀመሪያው አንተ ለራስ ያለ self understanding ደካማ ከሆነ ለሚመጣው ለውጥ ፕላን የተሚራት ይችላል ጠንካራ ነኝ ብለ መታሰብ ከሆነ ነገ መልካም ይሆናል ፕላን ላደረከው ነገር ስትራይቭ ማድረግ ይችላል ሁለተኛ ነገር ጓደኞች የሚሰጡን ስም አለ መቀበል ስለዚህ ምንድነው ጓደኞች የሚሰጡን ስም አንደኛው ተግዳሮት ነው በጓደኞች ማል ቀለኛ ፌዘኛ ብለው ከሰጡ ያንን ማነት ተቀበለት ኖርአለ ይሄ አንደኛው ችግር ነው ሶስተኛው ደግሞ አቤት ቀደም እንዳልኩ አቤት ገብተ እምትጠቀመው አይነት አጠቃቀም ከሴልፎን ጋር ከፋሚሊ ጋር ያለ ህብረት ትልቅ ችግር ነው ስልክን ረጅም ታይም እምትጠቀም ከሆነ ስልክ ውስጥ ያለው የምታየው ነገር ነው ያንተን ማነነት ቢልድ አፕ የሚያደርገው ስለዚህ ለስልክ ጊዜ ማብጀት አለብ አራተኛውና የመጨረሻው ፋሚሊ ላንተ የሚሰጥስ ማለነት ስም መልካም ስም ነው መልካም ስለዚህ ፋሚሊ መልካም ስም ካልሰጠ እንግዲህ ያንን ስም ይዘ ነው የምትሄደው ማለት ነው ስለዚህ ይሄንን ነው ብዬ ማሰው ተግዳሮቶች እነዚህ ናቸው ብዬ ነው ማሰው እንግዲህ ብዙ ለነሱ ከሚችሉ ተግዳሮቶች ውስጥ በጥቂቱ እንግዲህ አሁን አነሳው አንተ ተቀስካቸው ይሆናሉ በተለይም ደግሞ
ሩቅ አስበ ስትጓዝ መንገድ ላይ ሊያስቀሩ የሚችሉ ነገሮች እነዚህ ይሆናሉ። ይህንን ሀሳብ ወደ አንቺ ሳመጣው ሳሮን ፐርሰናሊ በግለሰብ ደረጃ ያለው ጥንካሬ እነዚህ ነገሮች ሰባብሮ በጣጥሶ ለመሄድ በቤተሰብ ውስጥ የሚሰጠው ስም እንደተባለ አይችልም ከሆነ ችሎ ለማሳየት በማህበራዊ ሚዲያ ስልኩ ላይ በሚጠቀመው ነገር ረጅም ሰዓት ጊዜውን የሚወስድበት ነገ ለሚመሰርተው ለሚያስበው ነገር እንቅፋት ሊሆንበት የሚችል ነገር ካለ እነሱን ከማስወገድ በዙሪያው ያሉ ሰዎች የእሱን ሀሳብ የማይደግፉ ወይንም ደግሞ ከእሱ በተቃራኒ የሚሄዱ እሱን የሚጎትቱ ነገሮች ካሉ ደግሞ ከእሱ ሀሳብ ጋር ሊራመዱ የሚችሉ ሰዎችን ማፍራት ወይንም ወደ እነሱ እንደዚህ ያደረገ ነገሮችን የማስተካከል አይነት ነገር ይተበቀበታል። እንደ ሰው ያው እየበሰለም እንዳለ ሰው ምክንያቱም እድሜ በሄደ ቁጥር የሆነ ነገር እየጨመረ ነው የሚሄደው። ከዚህ አንፃር እናንሳ። አዎ ምንድነው የሰው ልጅ ነፃ ፈቃድ አለው ብዬ አስባለሁ ነው። አሁን ለምሳሌ አንተ ዛሬ ላይ ሆንከው ለራስህ የሰጠው አመለካከት ነው። ዛሬ ላይ ሆናለሁ ብለህ ላሰብከው ሰው ወይም ደግሞ ያቻ ከፊቱም ቢኖርብህ አስተዳደጉም ቢኖርብህ በጣም ብዙ ከልጅነትም ጀምሮ ከሰፈርም ጀምሮ በቤተሰብ ውስጥም ተበድያለሁ የሚል አይነት ነገር አመለካከት ይዘህ ብታድግም ግን አሁን ላይ ሳሮን ሳሮን ለመሆኗ ለሳሮን የሰጠችው የራሷ የሆነ አመለካከት አለ ወይም ደግሞ ቦታ አለ ብዬ አስባለሁ። አብዛኛውን ጊዜ እንደውም እቺን ነገር ነካ አርጊያት ወደ መፍትሄው ልግባ። ኢትዮጵያ ውስጥ ያለን አብዛኛው ወጣቶች ቢያንስ ከ100% ወደ 90% 95% እንደውም 5% ነው በስርዓት ሞደርን በሆነ አመለካከት ማቹሪቲ ባለው የፋሚሊ አስተዳደግ የሚያድገው። ሌሎቹ ገና ከልጅነት ጀምሮ ንግርት አለ በቃ ቤት ውስጥ ያደጉበት አስተዳደግ የእንተናን ልጅ አታይም እየተባለ ነው አንድ ልጅ የሚያድገው ሲያድግ ጊዜ። እና ሁሉ ጊዜ ራሱን ከሆነ ፐርሰን ጋር ነው ኮምፔር ማድረግ የሚፈልገው። እና አንዳንድ ጊዜ አብዛኛው ጊዜ አይወራም እንጂ እንዲያውም ስፔሻሊ አሁን ላይ ሶሻል ሚዲያ ላይ በጣም እየተወራ ነው። የሶሻል ሚዲያ ሎጋሪዝሙን በጣም እያሰፋ ያለው ሀሳብ ምንድነው ይሄ ቻይልድ ሁድ ትራማዎች አብዛኛው ጊዜ አይወሩም። በልጅነት ኤክስፒሪየንስ የምናረጋቸው ከአስተዳደግ ጀምሮ ያሉት ምክንያቱም ዛሬ እኔ የወለድኳትን ልጄን በስርዓት ማሳደጋት ከሆነ ማን እንደሆነች እየነገርኳት ወርዝ እንዳላት ትልቅ ቦታ እንደምትደርስ ከልጅነት ጀምሮ ከነገርኳት መሀል ላይ በወጣትነት እድሜዋ ራሱ በጣም ብዙ ቻሌንጅ ቢገጥማት ልጅ እያለች ያወራኋት ሹክ ያልኳት ማንነት አለ ዊች ኢዝ ያንን ማንነት ገና ሳትይዘው እኔ ተናግሬ የፈጠርኩት ውስጧ ውስጥ ያ ማንነት አለ። እና በምታድግበት ጊዜ ያ ነገር አብሯት ነው የሚሄደው። አብዛኞቻችን ደግሞ ኢትዮጵያ ውስጥ ያደግን ወጣቶች በፋሚሊ በቀልድ እናትና አባቶቻችን ሳያስቡት በቀልድ የሚያወሩት ቡና እንጠጣ ተብሎ ተሰብስቦ የሚወራ ነገር አለ ምናምን ነገርና እነዛ ነገሮች ሳናስበው የቡና መጠጫ ወይም ደግሞ ለመሳሳቅ ምናምን ነገር ተብሎ የሚወራው ነገር አይምሯችን ውስጥ ተቀምጦ ዛሬ ሌላ ያለው ማንነታችን ምክንያት ሰጥቶናል ብዬ አስባለሁ። ግን አሁን ላይ እንደ ነቃ ትውልድ ማሰብ ያለብን ወይም ደግሞ በወጣትነት ላይ ሪስኩን ወስደን ማንነታችን በራሳችን ፎርም ለማድረግ የምናስብ ከሆነ ማድረግ አለብን ብዬ የማስበው ነገር በተሰጠን ነጻ ፈቃድ ማንነታችንን ድጋሚ ቢልድ አፕ ማድረግ እንችላለን። ይሄ ኖ የሚለው ነገር ውስጣችን መኖሩ ይሄ የአቻ ግፊቱም ሲመጣ ምንም ያክል በጣም ስትራግል በሆነ የልጅነት ቆይታ ውስጥም ብንመጣ ሰፈር ውስጥ ያለን አስተዳደግ፣ ትምህርት ቤት አስተማሪዎቻችን የሚሰጡን ስም፣ የሆነ ጥፋት ስናጠፋ ጊዜ እንዴት ታጠፋለህ የምንባለው ነገር፣ በትምህርት ቤት ውስጥ ያደግንበት ብቻ የሰው ልጅ ሰው ሆኖ ከተፈጠረ ጀምሮ የሚኖርበት ማህበረሰብ አለ፣ የራሱ ማህበረሰብ። ከዛ ማህበረሰብ ውስጥ ራሳችንን ለማውጣት ለራሳችን የምንሰጠው ግንዛቤ ነው ብዬ አስባለሁ። ምክንያቱም አንድ ሰው ለመበላሸቱ አሁን ሜቢ ኤክስኪውዝ ልንሰጥ የምንችለው ልጅ እያለን ባለን ነገር፣ ከልጅነት ጀምሮ ባለን ትራማ፣ እነሱ በቴራፒ ምናምን መስተካከል የሚችሉ ነገሮች ናቸው። ግን አሁን ካደግን በኋላ
ሰደንሊ የመጡ ቻሌንጆችን እንዴት ነው ፌስ ማድረግ የምንችለው? እኛ ባንፈቅድላቸው የነሱ ንግግር እኛ ላይ ቤት ሰርተው የሆነ ፕሮዳክት አይሰጡንም ነበር። እኛ ፕሮሰስ አርገናው ነው እኛ ታይም ሰጠነው ነው። እኔ አሁን ለምሳሌ ወጣብዬ ካን ሰው ጋር በገናኝ ሻይ ቡና በል ምናምን ነገር ያ ሰውዬ ለኔ ያለው አመለካከት ጥሩ ካልሆነ የማይሆኑ ቃላቶችን እየተናገረኝ ከሆነ ኮሙኒኬት ያደረግነው እቤት ሄጄ ሆም ብዬ ጊዜ ሰጥቼው በስርዓት አስቤ አይምሮዬ ውስጥ ማመላለስ ከጀመርኩኝ ነገር መብላት ከጀመርኩኝ ማብሰልሰል ከጀመርኩኝ ያቺ ነገር እንደ ሐሳብ ውስጥ የተመላለሰች እንጂ የሆነ የምትሰራው ቤት አለ እና የሆነ መንገድ ላይም ደግሞ የሆነ ሰው ልጅ ሜቢ ደግሞ ድንገት ፋሚሊ በቀልድ እንኳን ሰውዬው ከተናገረኝ ወሬ ጋር የሚገናኝ ወሬ ቢጨምሩበት ቤቱ እየሰፋ ነው የሚመጣው። ከዛ መጨረሻ ላይ ሳሪ ምን ብላ ታስባለች? በቃ ሳሪ እንደዚህ ያነሳው ናት። which is መጀመሪያ ላይ ሰጣውት ፈቃድ ነው። እስቲ ምክንያቱም የሰው ልጅ ሲፈጠር ነፃ ፈቃድ ተሰጥቷል። ከራሳቸው ነው መነሳት ያለባቸው የሰውን እጅ ባይጠብቁ። ምክንያቱም እኔ አድርጌ ካዩ እነሱ ማይሄዱበት ምንም ምክንያት የለም። ዛሬ ሆነ ነገር በኋላ በጣም ብዙ ሰው ነው የሚሰማኝ፣ በጣም ብዙ ሰው ነው የሚቀበለኝ፣ በጣም ብዙ ሰው ነው የሚጽናናው፣ በጣም ብዙ ሰው ነው የሚነቃቃው። ይሄን ያደረኩት ግን የሆነ ሰው መጥቶ ሰፖርት አድርጎ ነው አንቺ ተጠቅሚያለሽ ስላለኝ አይደለም። ራሴ እንደምጠቅም ራሴ ምክንያቱም አንተ ለራሴ ነገርከው ነገር በራስ ኮንፊርም ካረክ የትኛውም አይነት ድምጽ ይምጣ ከውጪ ለታስተናግደዋችሁ ለራሱ ጊዜ ሰጥቶ ቆም ብሎ ቻሌንጆቹን በሙሉ አልፎ መሄድበትን ነገር ከራሱ ጋር ቢነጋገር ትንሽ ደቂቃ ተበቃዋለች። እና እንደዛ አሪፍ ነው ከራሳችን ነው የሚነሳው ያስተባለው ለውጥ ሁሉ ጊዜ በተለይ ህልምን እቅድን ለማሳካት ወይም ለማድረግ በሚደረጉ ጉዞዎች ላይ እንቅፋት ሊሆኑ የሚችሉ ነገሮችን አንስተናል። የግለሰቡ ጥንካሬ ብልሃቱ ቴክኒኩ የሚያልፋቸው ነገሮች ደግሞ ይኖራሉ ቅርብ ስለሆነ ስለሚደርስበትና እንደው ከጥንካሬው ጋር ምናምኑ ጋር እናንሳ የተወሰነች ሐሳብ ወጣትነት በራሱ ጥንካሬም ጭምር አይደለም ከተጋላጭነቱ ከዊክነሱ ከምናምኑ ለብዙ ነገር ተጋላጭ ከመሆኑም ባሻገር በጥሩ ጎኑ ደግሞ ወጣትነት የሚነሳባቸው ብዙ ነገሮች አሉ። ያ በራሱ ደግሞ ጥንካሬው ነው። ያ አሪፍ ብላል። ቀደም ያው እንዳነሳናቸው ተግዳሮቶች ምናምን ብለን ብዙ ያነሳናቸው ነገሮች አሉና ላይክ ወጣትነትን ደግሞ አንድ ሳይድ አንወስደውም። የኔጌቲቭ ሳይድ ነው ብቻ ወይም የሆነ ነገር ምናጠፋበት ምናበላሽበት ታይም ብቻ አይደለም። እንደዛ ፈረጀን ምሰጠው ነገር አይደለም። ፖዚቲቭ አውትካምም አለው በጣም ላይክ ብዙ ነገሮችን አዲስ የሆኑ ኢንቨንሽን አዲስ ግኝቶችንም ለፋሚሊ የምንጠቅምበት ሞመንት ራሳችንም በአእምሯችን ቢውልድ አፕ የምንሆንበት ትልቁ ወቅት ነው እና ከዚህ አንፃር ደግሞ ሁለት ነገሮችን አነሳሉ ብዬ አስባለሁ። እንግዲህ በወጣትነት ዘመን ወይም በወጣትነት ጊዜ ያለ ማንነት ሁለት ነገር ነው የሚወስነው ለመልካም ለሚሆነው ማንነት። አንድ የፋሚሊ ባክግራውንድ ቤተኛው ፋሚሊ ስር ነው ያደከው አባትስ እናት እንዴት አድርገው ነው የተቆጣጠሩ እንዴት አድርገው ነው ያዙ ቤተኛው ስብና መንገር ነው ወሰዱ የነሱ አንድ ውጤት ነው። ስለዚህ ወጣት አሁን በዚህ ባለበት ኦልሞስት ከ16 አመት በላይ ባለበት ማንነት ያ ማንነቱ ዲተርማይን የሚደረገው የመጀመሪያው ያለው የፋሚሊ ጥንካሬ የወላጁ ጥንካሬ አሁን ላለበት ትልቁ ዋስትና ነው ይያስባል። ሁለተኛው ነገር ደግሞ ቀደም እንዳልኩ ያ ሰው ያ ወጣት ለራሱ ያለው ፐርሰናል አንደርስታንዲንግ ስለዚህ ያንን ወጣትነቱን ዘመን ገርቶ መኖር ይችላል። ምክንያቱም በዛ እድሜው ላይክ ይሄ ያለበት ዓለም ውሸት ዓለም እንደሆነ የፌክ ዓለም እንደሆነ ላይክ ጊዜያዊ እንደሆነ ቀልና ጨዋታ ላይክ ሊሚቴሽን እንዳለው ካወቀ ያ ሰውዬ ማንነቱን ገርቶ መኖር ይችላል። ስለዚህ ይሄ ምንድነው የፐርሰናል ጥንካሬውን ይወስናል። ምክንያቱም ወጣትነትን መግራት የምትችለው አንተ ነህ። መልካሙን መምረጥ የምትችለው አንተ ነህ። ደካማውንም ወይም ክፉውን መምረጥ የምትችለው አንተ ነህ። ስለዚህ ጥንካሬን ቢውልድ አፕ የሚያደርገው ከሁለት ነገር ነው። ከፋሚሊው ያስተማረው ነገር እንግዲህ ልጅን በሚሄድበት መንገድ መራማ በሸመገለም ከዛች መንገድ ፈቀቅ አይልም። ስለዚህ ፋሚሊው በመልካም መንገድ በመልካም ጎዳና ከወሰደው ያ ልጅ በምንም ታምር ከዛች ፈቀቅ አይልም። ሁለተኛ ነገር ደግሞ ያንን የሚሄድበት መንገድ የራሱ ፐርሰናል ጥንካሬ ያስፈልጋል።
የወላጅ ገዛ ሳይ በዚህ ሰዓት እኮ ወጣት በሆነበት ታይም ወላጅን የሚያገኝበት ታይም ትንሽ ነው ውጭ ሆኖ የሚኖርበት ህይወት ነው በጣም ብዙ ስለዚህ ያንን ወጣትነት እድሜን እንዴት ነው መኖር የምትችለው ካለህበት ከፒር ኢንፍሉዌንስ ወተ አንተ ትክክለኛ እንደሆንክ ጠንካራ እንደሆንክ ነገን መሮን እንደምትችል ነገን መለወጥ እንደምትችል ለራስ ማንነት አንደርስታንዲንግ ሲኖር ይሄ አንደኛው ጠንካራ ጎን ነው ስለዚህ ወጣትነትን ይሄ ቀደም እንዳነሳናቸው ተግዳሮቶች እንዳሉ ሁሉ ብዙ መልካም ነገሮችን ማምጣት ምንችልበት ኤጅ ነው መልካም ይሄን ራስ ነው ሐሳብ ሳሮን ወዳንቺ ላምጣውና ቀደም መሰናክል እንቅፋት ሊሆኑ ይችላሉ ብለን ያሰብናቸው ነገሮች አነሳን ወደ ሰክሰስ እንዳይከድ ከዛ በኋላ ደግሞ ወጣትነት በራሱ ደግሞ ለብዙ ነገር ተጋላጭ ከመሆኑ ባሻገር ጥሩ ነገሮችን ምናፈራበት ምናገኝበት አቅማችንን ምንጠቀምበት ጭምር ነው ብለና አዎ እንደተናገረው ነው በቃ አሁን ላይ እኛ ለራሳችን ምንሰጣው ነገር ነው ከምንም በላይ የሰው ልጅ አቅሙ ይሄን ማስበው ምክንያቱም ጠንካሪያችን የሚወሰነው አሁን ለምሳሌ በጣም ብዙ ተግዳሮቶችን አወራን ያው ችግሮቹን ለማንሳት ያክል አነሳናቸው እንጂ ሪያሊቲ ናቸው የታወቁ ናቸው ማንም ሰው ኖቲስ የሚያረጋቸው ናቸው በወጣትነት ዘመን የሚያጋጥሙን ቻሌንጅ እነዚህ ናቸው በማንም ሰው በማህበረሰቡ ዘንድ የታወቀ ነው ግን አብዛኛውን ጊዜ የማይሰራበት ምንድነው መፍትሄዎቹ ምንድናቸው እንዴት አድርገን እነዚህ ነገሮች ቻሌንጅ ፉል የሆኑ ነገሮች እንዴት አድርገን ፓስ አውት ምናረጋው ምናም የሚባሉ ነገሮች ላይ አይሰሩባቸውም እና ለራሳችን የምንሰጠው ቦታ አሁን ቀድም ጂሚም እንዳለው በጣም አሁን የፋሚሊ ሁኔታ ምናም ነገር በጣም ወሳኝነት ነገር አለው እሱ አሁን በጣም ብዙ አብዛኛው ወጣቶች ላይ አሁን እኔ አብዛኛው ወጣቶች አድቫይስ ምናም ነገር ሰጣለሁ እና አብዛኛውን ጊዜ የሚሉኝ ምንድነው የመጡበት ፋሚሊ ዛሬ ላይ ያሉትን ህይወት እንዲኖሩ ዲሳይድ አርጎላቸዋል ምናም ነገር አለና እሱ ቻሌንጅም እንዳለ ሆኖ እንደ ቻሌንጅ ብንቆጥረውም ግን እኔ በግሌ ምን አስባለሁ የሰው ልጅ የትኛውም ነገር ውስጥ ወጣ አሁን ወጣት ብቻ ሳይሆን የሰው ልጅ የተባለ የትኛውም ነገር ውስጥ ገባ የትኛውም መንገድ አለፈ ጥሶ የመውጣት ይሄ ብሬክ ስሩ የማድረግ ሰርቫይቭ የማድረጉ ኃይል ኢነርጂ ውስጥ አለ ሁሉ ጊዜ ለራሳችን የምንሰጠው ግምት ነው ዛሬ ላይ ያለንን ሁኔታ የሚወስንልን ነገ የት ትደርሳለች ሳሪ የሆነን ሰው ከመንገድ ላይ አግኝተው የሆነ ኢንተርቪው ብታረጋው የሆነ ጥያቄ ብትጠይቀው ስለ ህይወቱ ብታወራው እንደዚህ ነኝ ይልሃል እነዛን ነገሮች ከየት አመጣቸው ብለህ ደግሞ ሪሰርች ስሰራ የሚውልበት ቦታ ኦር ሜቢ ፋሚሊ ኦር ሜቢ በጣም ፎሎ የሚያረጋቸው ሰብስክራይብ የሚያረጋቸው ቻናሎች ምናምን የሚሰጡት የሚፈጥሩት አይደንቲቲ አለ ሜቢ እነሱ ነገሮች ናቸው ይባላል ግን ከዛ ነገር ውስጥ ግን መውጣት ትችላለህ ወይ ምናምን ነገር ስትለው ስቲል ነው ከዛ ችግር ውስጥ የሚወጣ የሚላቀቅ አይነት ሰው ሆኖ አታገኘውም ግን እኔ ምን አስባለሁ የትኛውም አይነት ነገር ውስጥ ሳሮን የትኛውም ነገር ውስጥ ግባ ምንም አይነት የላይፍ ኤክስፒሪየንስ ይኖራት በየትኛውም አይነት ፋሚሊ ውስጥ ደግ የራሷን ህይወት መወሰን የምትችለው ራሷ ናት ስለዚህ ይሄን ለራሳችን እውቅና መስጠት ጣዋጣዋት ጎበዝ መሆናችን ለራሳችን መናገር ሚስቴኮችን ስንሰራ ኢትስ ኦኬ ማለት ኢትስ ኦኬ ሃፕን ያረጋል በቃ እንደዚህ ምን ያጋጥማል ሚስቴክ ገብቶሃል ይሄ ጉብዝናችንን ብቻ ሁሉ ጊዜ ዲክሌር ማድረግ ሳይሆን በስንፍናችን ውስጥ በድክመታችን ውስጥ ራሳችንን መውደድ ለራሳችን ቦታ መስጠት ራሱን ቫልዩ ያደረገ ሰው የትም ይደርሳል ወድቆ የሚወድቅ ሰው አይደለም እና ይሄ ጥንካሬ አለ ውስጣችን በጣም ወጣቱ በጣም ኢንፍሉዌንስ ከተደረገባቸው ከሶሻል ሚዲያ ከፋሚሊም ከጓደኛም ከምንም ጥሶ መውጣት የሚችልበት ጥንካሬ ውስጥ አለ ኢነርጂ ውስጥ አለ ያን ነገር ግን እንዳይጠቀም ይሄ ራሱን እንደ ኬጅ የሰራባቸው ቦክስ ውስጥ የገተተባቸው በጣም ብዙ ነገሮች ሊኖሩ ይችላሉና ዛሬም ኢቭን በዚህ ሰዓትም የሆነ ውሳኔ ወስነው ቢወጡ ይችላሉታል ማድረግ ይችላሉ ይሄ ልማድ የሆነ ህይወት አለ አይደለ ልማድ የሆነ ውሎ አለ ዛሬው አልኩት ነገ ጠዋት ልክ ነክቶልኝ ስለ እንደትናንትናው ሙሉ አይነት ህይወት አለ ሶ ላይክ ኦኬ ነገ ወጣለሁ የሚባል ነገር አለ ከነገ ወዲያ በቃ ችግር የለውም እቺ ወር ብቻ ታገሱኝ ምናምን የሚባል አይነት የልማድ ህይወት አለ በጣም ቦሪንግ የሆነ ህይወት ማለት ነው ከዛ ከእንደዚህ አይነት ዲፕሬሽን ውስጥ ስቲል መውጣት ይችላሉ አለ ኢነርጂያቸው ውስጥ ላይክ እችላለሁ የሚለው ነገር አለ ሁሉ ጊዜ ትምህርት ቤትም የሆነ ነገር ስንጎብዝ የሆነ ቦታ ስንደርስ
ጎበዝ የሚል ማህበረሰብ ነው ያለው ጎበዝ ምናምን ነገር አለ የሆነ ደሞ ድክመት ሲኖረን ግዜ እንደንተ ምናምን የንተና ልጅ አይደል እንዴ ምናምን ነገር ይባል which is like he አስተዳደጋችንን ቢወስነው ግዜ አሁን ለምሳሌ አባቴ ፕሮፌሰር ነው ልክ በፕሮፌሰር ቤተሰብ ውስጥ ያደገ ፋሚሊ እንዲዘው የሚፈልገው የራሱ የሆነ ኳሊቲ አለው እኔ አሁን ሞር ወደ አርቱ አዘነብላለሁ ለምን አርት ውስጥ ገባሽ እሚል ማበረሰው ነበር አባትሽ እንትና አይደል እንደሚሰራው አባትሽ እንደዚህ አይደል እንደሚደረገው ምናምን ነገር ገብቷል እነዛ ነገሮች ግን ጥሰው መውጣት የሚችሉበት ኢነርጂያቸው ውስጣቸው አለ ማደግ ይችላሉ ነገሮችን ቻሌንጅ አድርገው መውጣት ይችላሉ መልካም እንግዲህ መነሻችንን ህልምን እቅድን ለማሳካት የሚደረጉ ጉዞዎች አሉ በነዛ ጉዞዎች ውስጥ የሚገጥሙ እንቅፋቶች አሉ መሰናክሎች አሉ እነሱ በተለያየ አንግል ይጠቀሳሉ እነሱን ሁሉ አጠቅሰናል በሌላው እይታችን ደግሞ ወጣትነት በራሱ ጥንካሬ ነው ወጣትነት በራሱ ብልሃትነት ነው ወጣትነት በራሱ ብዙ ቴክኒክ ያሉት እድሜ ላይ ስለምንገኝ ማሰብ ያሰብነውን ነገር ያለምነውን ነገር የምንደርስበት የምንከውንበት ነው ብለን ከዋናው ርዕሳችን ደግሞ ንዑሳን ርዕስ በተለያዩ ውስጥ ላይ ያነሳን ይህን የመሰለ ቆይታ አድርገናል እንግዶች እንግዲህ ለወጣቶች በተለይም ደግሞ ይህንን ሐሳብ ለሚከታተሉ ፍሬ ያለው ነገር እንዳነሳን ተስፋ አደርጋለሁ እዚህ ድረስ መጣችሁ ይሄን የመሰለ ቆይታ ስላደረግን እጅግ በጣም ማድረግ ያመሰግናለሁ ጌትሽ በየነ መምህርና ዘማሪ ሳሮን ሙሉ ዲዛይነርና እንዲሁም በማህበራዊ ሚዲያ ቲክቶከር በተለይም ደግሞ በቲክቶክ ላይ እንዲ አንቃቂ ሐሳቦችን በማንሳት ትታወቃለች እጅግ በጣም አድርገ በተመልካቾቻችን እንዲሁም በድርጅቱ ስም አመሰግናችኋለሁ አመሰግናለሁ መልካም የተከበራችሁ ተመልካቾቻችን ከሐሳብ ባህር ላይ ስንወያየ ነበርው ሐሳብ ይሄንን ይመስል ነበር በዚህ አጠናቀናል ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን ከቀሪው የጣቢያችን ፕሮግራሞች ጋር አብራችሁ እንድትቆዩ ያክብሮት ግብዣይ ነው መልካም ጊዜ